Hello everyone, እንዴት ናችሁ? ዛሬም በኢትዮጵያን ኤርላይንስ ቫካንሲ ወይም ደግሞ የስራ ማስታወቂያ ተገናኝተናል። በተለያየ ስራ የወጡ ማስታወቂያዎች አሉ። ለቻናላችን አዲስ የሆናችሁ ስለ ኢትዮጵያን ኤርላይንስ ጆብ ቫካንሲዎች እንዲደርሳችሁ ከፈለጋችሁ ሰብስክራይብ፣ ላይክ እና ሼር አድርጉን። the first job is gardening and urban farming manager ነው። ከኦክቶበር 28 እስከ 1 ነው መመዝገቢያው ማለትም ከሰኞ ከነገ እስከ November 1 ማለት ነው። gardening and urban farming manager ነው። about the job ላይ አንደኛ ኮንትራክት ነው ማለት permanent ሳይሆን ኮንትራክት የሆነ እንትን ነው የሚሆነው። Ethiopian working language Ethiopian Airlines working languageን ማወቅ አለባችሁ። English is mandatory እና ደግሞ የተለያዩ foreign languages ካወቃችሁ የተሻለ አድቫንቴጅ ይኖራችኋል ማለት ነው። registration date እንዳልተናገርነው ከኦክቶበር 28 እስከ ኖቬምበር 1 ነገ ነው የሚጀምረው registration date interested የሆነ አፕሊካንቶች ኦሪጂናል እና ኮፒ ዶክመንትን ይዛችሁ ከ8ኛ ክፍል ጀምሮ birth certificate work experience አፕላይ ማድረግ ትችላላችሁ ማለት ነው። ከሌላኛው ደግሞ ነገ የሚያልቅ ፓርት ታይም ባንኩዌት ዌይተር ወይም ደግሞ ፑል ይላል። ይሄኛው ነገ ነው የሚያልቀው ዴድላይኑ ነገ ነው። ያላችሁ ነገ ነው። ኤጅ ሊሚቱ ከ18 እስከ 35 ነው። ሚኒመም ኦፍ 10+1 ወይም ደግሞ ሌቭል 1 ሰርቲፊኬት ካላችሁ ፉድ ኤንድ ቤቨሬጅ ሰርቪስ ላይ ወይ ሆቴል ኦፕሬሽን ላይ አፕላይ ማድረግ ትችላላችሁ ማለት ነው። እያንዳንዱ ለኢትዮጵያን ኤርላይንስ አፕላይ የምታደርጉበት ነገር ላይ ከ8ኛ ክፍል ጀምሮ ነው ማየት የሚፈልጉት። ምክንያቱም እድሜ ይገልጻል በሚል አሳምፕሽን አሁን ፐርሰናሊ የሁሉም እድሜ 8ኛ ክፍል ላይ ላይኖር ይችላል። ግን አብዛኛውን ጊዜ 8ኛ ክፍል እድሜ ስለሚኖረው እሱንና በርዝ ሰርቲፊኬት አንድ ፎቶ ይዛችሁ ትመጣላችሁ ማለት ነው። የምትሄዱት ኢትዮጵያን ስካይላይት ሁማን ሪሶርስ ኦፊስ ነው። ነገ ነው ዴድላይኑ ማለት ነው። ከዚህ በእነዚህ ኦልሬዲ ያለቁ ስለሆኑ አፕላይ ማድረጉ ጥቅም አይኖረውም። ለሰልፍ ስፖንሰርድ ወይም ደግሞ ራሴን ከፍዬ አስተምራለሁ ለምትሉት ኤርክራፍት ስትራክቸር አለ፣ ኤቪዮኒክ ኮምፖነንት ሜንቴናንስ አለ፣ ፓወር ፕላንት ሜንቴናንስ አለ፣ ስኩል ኦፍ ማርኬቲንግ አለ፣ ሰልፍ ስፖንሰርድ ኤርክራፍት ሜንቴናንስ አለ እና ለፓይለትም ራሴን ከፍዬ እማራለሁ የምትሉ ልጆች ካላችሁ አፕላይ ማድረግ ትችላላችሁ። ሰልፍ ስፖንሰርዱ ለብዙ ጊዜ ቆያል ብላችሁ ሳትዘናጉ የመክፈል አቅም ያላችሁ ልጆች አፕላይ አድርጉ። thank you for watching.